Guys, dan Casual. Ririko. Ririko Ririko. Takata. Takata kata Susan. Spirit challenge lagi. Spirit challenge lagi. Ini kapal mana itu sorry. Anda semua bicara agaknya. سيجا ماتاي جدل جبي سيجا سترغي جبي
መከራ መከራ የሆነ ፊት መከራ እዩት። ሰይጣን ሞርቱ ቡሬ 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 ቀናችን አይደለም ምን እናንቺ ዛሬ ያለ ጊዜ ታርደሽ ያለ ድሜ ተድሬ ቡሬ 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 ሳቅ እስቲ ድሪስ ሳቅ። ጉሩ ማለት ምን ነው? ጉሩ ማለት ምን ነው? ቡሬ ቡሬ ጻፉልኝ እንግዲህ ከባድ ብሩ ምን ማለት ነው? ብር ጻፉልኝ ኮመንቲ ዋርካር ጋር አክባሩ ላይ ብር ጻፉልኝ ብር ብር ሰምበሊኖ ጋስ ሰምበሊኖ ለምን አገኘና ብር ሰምበሊኖ ለምን ካም ብር ማን ነው ብር ሰምበሊኖ ጋስ ሰምበሊኖ ለምን አምቦኮ ዌልካም መንግስቲ ጋስ ሰምበሊኖ ተቆና ደበለ ብር ጁፍ ጁፍ ፋ እዚህ ነኝ አሁን። አነ ብሪ ድመት አውቃለሁ።